ከአዲስ አበባ ወደ አማራ ክልል በሚወስደው መንገድ ኦሮሚያ ላይ የሹፌሮች ግድያና ገታ ተጠናክሮ ቀጥሏል ተብሏል። ለማነጋጋሪ ሆነዋል ይህን ተግባር አቃለል እንመለከታው ይገባም የሚሉ ተቃውሞችን በማህበራዊ ሚዲያ እየተሰሙ ይገኛሉ። በጉዳዩ ላይ የኦሮሚያ ክልል መንግስት ስካውም በፋ ያወጣው ነገር ባይኖርም አንድ ጻንን ጨምሮ በሹፌሮች ላይ የተፈጸመው ተግባር ከሯንዶ የዘርጭፍጨፋ ጋር በማመሳከር ትንተና የሰጡ አካላት ያነሷቸው ነጥቦች ግን በዝርዝር እንመለከታለን ጠብቁን። ትግራይ ቴሌቪዥን ስርጭቱ ከአዲስ አበባ ሊደረግ እንደሆነ ተነግሯል። ለትግራይ ቴሌቪዥን ስርጭት ከአዲስ አበባ የሚደረገው በምን ምክንያት እንደሆነም መላሹን በዜናችን ይዘናል። ስድስተኛው ሀገራዊ ምርጫ ለስድስት ወራት እንዲራዘም ጥያቄ ቀርቧል። ምርጫው እንዲራዘም የጠየቁ አካል ማን እንደሆነ እንነግራችኋለን። የአማራ ክልል አዲስ የፖሊስ ኮሚሽነር መሾሙን መርግጦናል። በአቶ አባሩ አዳሙ ቦታ የተሾሙት ኮሚሽነር ተኮላ የፎክሩን በተመለከተ ያልተሰሙ አዳዲስ መረጃዎች እየወጡ ነው። መረጃዎቹ ወደ እናንተ ምናርስ ይሆናል። የአብኑ ሊቀመንበር አቶ በለጠ ሞላ የፌስቡክ ገጽ የመጠለፉን መረጃ ተከትሎም ተጨማሪ ወደ እናንተ ምናደርሰው መረጃ ይኖረናል ጠብቁን። በኢትዮጵያ መንግስት ድጋፍ ከሳውዲ አረቢያም ተመለሱ የተባሉትን ጨምሮ በመቶዎች የሚቆጠሩ የትግራይ ተወላጆች በብሔራቸው ምክንያት እየታሰሩ ነው የሚል ቅሬታ ተሰምቷል። የአዲስ አበባ ፖሊስ ኮሚሽንም የትግራይ ተወላጆች እንደታሰሩ ያረጋገጠ ሲሆን የታሰሩበት ምክንያት ግን ወዲ ነው ብሉንም ብናስር ኖሮም እስር ቤቱም አይበቃም ነበር ብሏል። የትግራይ ተወላጆች የታሰሩት ለምን ይሆን በዝርዝር እንመለከት ይሆናል። ውድ ታደመን ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬው የኢትዮ ታይምስ ለተይ ዜና መርሃ ግብራችን ዝርዝር ያጠናጠናል። ስለምትከታተሉን ከልብ እናመሰግናለን። ወደ ዝርዝሩ አለፍን። የኢትዮ ታይምስ ነው ውድ ታደመን። ከሳውዲ አረቢያ ተመላሽ የሚገኙበት በመቶዎች የሚቆጠሩ የትግራይ ተወላጆችን ጨምሮ በርካቶች በአዲስ አበባ እየታሰሩ እንደሆነ የታሳሪ ቤተሰቦች ተናገሩ። ቢቢሲ አነጋገርኳቸው ያላቸው የታሳሪ ቤተሰቦች በአዲስ አበባ ገላን ኮንዶሚኒየምና ሃና ማርያም አካባቢ በሚገኙ እስር ቤቶች በመቶዎች የሚቆጠሩ የትግራይ ተወላጆች በብሔራቸው ምክንያት እንደታሰሩ ገልጸዋል። የአዲስ አበባ ከተማ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፈንታ በአዲስ አበባ ከተማ የትግራይ ተወላጆች እንደታሰሩ አረጋግጠው ሆኖም ግን በብሔራቸው ምክንያት እንዳልታሰሩ ተናግረዋል ይላል የቢቢሲ ዘገባ። የኢትዮጵያ ሰብአዊ መብት ኮሚሽን የህዝብ ግንኙነት ኃላፊ የሆኑት አቶ አሮን ማሹን ደግሞ ኮሚሽኑ በአዲስ አበባ ከተማ በትግራይ ተወላጆች ላይ እየተፈጸመ ነው ስለሚባለው የጅምላ እስር ተጠይቀው ጉዳዩን እያጣሩ እንደሆነና አሁን መረጃ መስጠት እንደማይችሉ ገልጸዋል። የታሳሪ ቤተሰቦች በበኩላቸው የታሰሩት የትግራይ ተወላጅ ወጣቶች፣ የእድሜ ባለጸጋዎች፣ ሴቶችና ህጻናት እንዲሁም በቅርቡ ከሳውዲ አረቢያ የተመለሱ ስደተኞች እንደሚገኙባቸው ይናገራሉ። ከሳውዲ አረቢያ ተመልሰው በአዲስ አበባ ከተማ ታስሯል ስለተባሉት የትግራይ ተወላጆች ጉዳይ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲን ቢቢሲ እንዳነጋገረ ዘግቧል። አምባሳደሩም በጉዳዩ ላይ መረጃ የለኝም፣ ግን እዚህ ማንነት ላይ የተነጣጠረ ጥቃት የለም፣ እየተባለ ያለው ነገር የተፈበረከ ሊሆን ይችላል የሚል መልስ ሰጥተዋል። ወንድማቸው በአዲስ አበባ ከተማ ገላን ኮንዶሚኒየም አካባቢ ከታሰሩ ሰዎች መካከል የሆኑት አቶ አብድል ቃድር ብርሃኑ ወንድማቸው ሰሞኑን ከመቀለ እንደመጣ ተክለ ሃይማኖት ከሚባል ቦታም እንደወሰዱት ይገልጻሉ። አሁን ገላን አካባቢ ከቆርቆሮ በተሰራ እስር ቤት ነው የሚገኘው። ብዙ የትግራይ ልጆች በዚህ ከቆርቆሮ በተሰራ እስር ቤት ታስረው ይገኛሉ። ወንድሜን ለመጠየቅ ሄጄ የነበር ችግር ውስጥ እንዳሉ አይቻለሁኝ ይላሉ። ወንድማቸው ከሌሎች ጋር ተይዞ ከታሰረ ሁለት ሳምንት እንደሆነ የሚገልጹት አቶ አብዱል ቃድር ከብሔራቸው ውጭ ለመታሰራቸው አንድም ምክንያት የለም ብለዋል። የወንድማቸው ጉዳይ እስካሁን ወደ ፍርድ ቤት እንዳልቀረበ ማክለው ገልጸዋል። ሌላኛው የአዲስ አበባ ከተማ ነዋሪ የሆኑት ሰውም የስኳር በሽታ ታማሚ ሆነውና በገላን አካባቢ የታሰረውን ጎረቤታቸውን ለመጠየቅ ኢንሱሊን መድኃኒት ይዘው ከታሳሪው ባለቤት ጋር በመሆን መሄዳቸውን ይናገራሉ። ሆኖም እዚያ እንደደረሱ እስር ቤቱ በሚጠብቁ የጸጥታ አካላት እንደተመናጨቁና የጤና ችግር ላለባቸው ጎረቤታቸው ያመጡት መድኃኒትም በጸጥታ አካላት እንደተጣለ ተናግረዋል። ባለቤታቸው በጣም ስለተጨነቀች ይዣት ሄድኩኝ፣ የስኳር በሽታ ታማሚ ስለሆኑ ኢንሱሊን መድኃኒት ልንሰጣቸው ብንሄድም የሚያስደነግጥ ነገር ነው ያየሁት ብለዋል። ጠባቂዎች ለታሳሪው ባለቤት መድኃኒቱን እንዳትሰጪው ቁጭ በይ በማለት አመናጨቋት፣ በጣም አለቀሰች አዘነችም ይላሉ። እኔ ሁኔታውን ለማስረዳት ብሞክርም ሂድ ከዚህ ብለው አመናጨቁኝ፣ የጤና ችግር ላለበት ሰው የወሰድነውን ኢንሱሊን መድኃኒት ማለትም አይናችን እያየ ሰባብሮ ጣሉት ይላሉ። የጸጥታ ኃይሎች በሌሊት መጥተው ጎረቤታቸውን እንደወሰዷቸው የሚናገሩት እኚሁ የአዲስ አበባ ከተማ ነዋሪ ጎረቤታቸው የታሰሩበት ምክንያት ግልጽ እንዳልሆነ እስካሁንም ቃላቸውን ሳይሰጡና ወደ ፍርድ ቤት ሳይቀርቡ ከሳምንት በላይ እንደሆናቸው ተናግረዋል። በአዲስ አበባ ከተማ የታሰሩትን የትግራይ ተወላጆች ጉዳይ በቅርበት የሚከታተለውና እንዲፈቱ ጥረት እያደረገ የሚገኘው ጋዜጠኛ ዳዊት ከበደ እነዚህ በጅምላ የታሰሩት የትግራይ ተወላጆች በአራት እንደሚከፈሉ ይገልጻል። አንድ ከትግራይ ወደ አዲስ አበባ የመጡ፣ ሁለት ደግሞ በቅርቡ ከሳውዲ
ሳውዲ አረቢያ የተመለሱና በትግራይ የተካሄደ ባለው ጦርነት ገና ወደ ትግራይ ሳይሄዱ እዚሁ አዲስ አበባ ታፍሰው የታሰሩ ናቸው ይላል። ሶስተኞቹ ደግሞ በከተማዋ በተለያዩ የታችኛው መዋቅር በቀበሌ በከፍለ ከተማና በሌሎች ሲሰሩ የነበሩ ሲሆኑ አራተኛው ምድብ ድንገት በቂም በቀልና በግል ጥላቻ ሰዎች ያሳሰሯቸው ናቸው በማለት ተናግሯል። በአዲስ አበባ ከተማ በተለያዩ አካባቢዎች የትግራይ ተወላጆች እየታሰሩ ነው የሚለው ጋዜጠኛ ዳዊት ገላን ኮንዶሚኒየም አካባቢ በሚገኘው ከቆርቆሮ በተሰራ መጋዘን ብቻ 736 ያህሉ ታስረው እንደሚገኙ መግለጹን ነው ቢቢሲ ዘገበው። ከነዚህ ውስጥ ወደ 70 በመቶ የሚሆኑት ወጣቶች መሆናቸውን 13 በመቶ ደግሞ ሴቶች ናቸው ብሏል ጋዜጠኛው ዳዊት። በገላን ታስረው ከነበሩት መካከለ ሐና ማርያም ወደሚገኝ መጋዘን እየተወሰዱ እንዳሉ የሚገልጸው ዳዊት ከበደ ከትግራይ ወደ አዲስ አበባ በአውቶቡስ የሚመጡ የትግራይ ተወላጆችም ወደ ከተማዋ ከመግባታቸው በፊት ተይዘው በገላን አካባቢ በሚገኘው እስር ቤት እንዲታሰሩ ተደርጓል ይላል። በአዲስ አበባ ገላን አካባቢ በመጋዘን ታስረው ከሚገኙት የትግራይ ተወላጆች መካከለም በቅርቡ ከሳውዲ አረቢያ የመጡ ስደተኞች እንደሚገኙበትም ገልጿል። ከሳውዲ መጥተው ከታሰሩት መካከል ያንደኛው ያክስት ልጅ ነኝ ያለ ለቢቢሲ እንደተናገረው በየመን አድርገው ሳውዲ አረቢያ ከገቡትና ለስድስት ወራት በአሰቃቂ የሳውዲ እስር ቤቶች ታስረው ከቆዩት መካከል አንዱ ያክስቱ ልጅ እንደሆነ ይገልጻል። በኢትዮጵያ መንግስት ድጋፍ በቅርቡ ወደ ሀገር ቤት መግባቱና በሁለተኛው ቀንም በቁጥጥር ስር መዋሉን ነው ቃሉን ለቢቢሲ የሰጠው ሰው የተናገረው። ከአክስቴ ልጅ ጋር የታሰሩ ሌሎች አምስት ከሳውዲ አረቢያ የተመለሱ የትግራይ ተወላጆችንም አውቃለሁኝ፣ ወደ ፍርድ ቤት ግን አልቀረቡም በማለትም ያክላል። ጋዜጠኛ ዳዊት ከበደ ደግሞ በአሁኑ ሰዓት በገላን አካባቢ በሚገኘው እስር ቤት 120፣ በሐና ማርያም 130፣ በአጠቃላይ 250 ከሳውዲ አረቢያ የተመለሱ የትግራይ ተወላጆች ታስረው ይገኛሉ ብሏል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፈንታ ደግሞ በአዲስ አበባ ከተማ የትግራይ ተወላጆች እንደታሰሩ በማረጋገጥ ሆኖም ግን በብሔራቸው ምክንያት አልታሰሩም ይላሉ። ከአዲስ አበባ ወደ ትግራይ ሄደው ጦርነቱ አልሳካ ሲላቸው ተመልሰው ወደ አዲስ አበባ በመምጣት የተለያዩ የሽብር ተግባራትን የሚፈጽሙና ህጋዊ ያልሆነ የጦር መሳሪያ ይዘው የሚንቀሳቀሱ ብዙ ሰዎች አሉ፣ ሁሉንም ካሰርን እስር ቤትም አይበቃም ነው ያሉት። ስለዚህም በዋናነት ለዚህ ተግባር የሚያደራጁ ገንዘብ የሚልኩ ገንዘብ የሚያዋጡ ጦርነቱ እንዳይቆም የተለያዩ ስራ የሚሰሩና ሀገር ለማፍረስ የሚንቀሳቀሱ ሰዎችን በተለያዩ ቦታዎች አስረናል፣ ወደ ፍርድ ቤትም እያቀረብናቸው ነው ሲሉ ምላሽ መስጠታቸውን የተዘገበው። ትግራይ ቴሌቪዥን ከአዲስ አበባ ሊሰራጭ ነው። መቀመጫውን መቀለ ከተማ ያደረገው የትግራይ ቴሌቪዥን ለመጪው አንድ ወር ከአዲስ አበባ ከተማ እንደሚሰራጭ ተሰምቷል። የትግራይ ጊዜያዊ አስተዳደር ኃላፊ ዶክተር ሙሉ ነጋ እዚህ ውሳኔ ላይ የተደረሰው ከብዙ ውይይት በኋላ መሆኑን ተናግረዋል። ጣቢያውን ለማሻሻል ከፍተኛ ጥረት የተደረገ ቢሆንም ሰራተኞች ከሙያ ስነ ምግባር ውጭ የሆነ አሰራር ይከተሉ ነበር ተብሏል። በሚጠበቅበት ደረጃ እንዳልሰራ የተገመተው ትግራይ ቴሌቪዥን ከመዘጋት ይልቅ ስርጭቱን ከአዲስ አበባ ለአንድ ወር እንዲያካሄድ መወሰኑን ጊዜያዊ አስተዳደሩ አስታውቋል። ጣቢያው የትግራይ ህዝብ ድምጽ ሆኖ ይቀጥላል የተባለ ሲሆን ለውጡን አልደገፈም፣ ላለፉት 3 ወራት አሰልቺና ተደጋጋሚ ፕሮግራሞችን ሰርቷል የሚል ትችት ቀርቦበታል። ከአዲስ አበባና ከመቀለ ሰራተኞችን በመመልመል ላይ የሚገኘው ጣቢያው ከአንድ ወር የአዲስ አበባ ስርጭት በኋላ ወደ መቀለ ተመልሶ መደበኛ ስርጭቱን በአዲስ መልክ እንደሚቀጥል ይጠበቃል። ከቀናት በፊት የቴሌቪዥን ጣቢያው ስራ አስኪያጅ አቶ ካሳይ ብሩ ከታህሳስ 5 ጀምሮ ማስተካከያዎች ሲደረጉ እንደቆዩና የአመራሮችና የጋዜጠኞች ቅጥር ላይ ማስተካከያ መደረጉን መናገራቸው ይታወሳል። አቶ ካሳይ ከመቀሌ ኤፍኤም ጋር በነበራቸው ቆይታ በአሁን ሰዓት አዲስ አበባ እንደሚገኙና የሰላ ትችት የቀረበባቸው የማንደራደርባቸው ሲሉ በገለጿቸው የትግራይ ወሰን ሰብአዊ ቀውስና ሰላምና ጸጥታ ላይ ጠንከር ያለ ስራ በመስራታቸው ሊሆን እንደሚችል ግምታቸውን አስቀምጠው ነበር። ካሳለፍነው ማክሰኞ ጀምሮ ስርጭት ያቋረጠው የትግራይ ቴሌቪዥን ወደ 350 የሚጠጉ ሰራተኞች እንዳሉት የዘገበው አዲስ ዘይቤ ነው። የምርጫ ስራ አስፈጻሚው ኃላፊነታቸውን ለቀቁ የሚለው ዜና ሐሰት ነው ተባለ። የጨርቲ ወረዳ ምርጫ ቦርድ ኃላፊ አቶ አብዲ በዴል አብዲ ኃላፊነት ለቀዋል በሚል የተሰራጨው መረጃ ሐሰት መሆኑ ተገለጸ። በማህበራዊ ሚዲያ ሰፊ ስርጭት የነበረው መረጃው ከእውነት የራቀ መሆኑን ኃላፊው አቶ አብዲ በዴል ተናግረዋል። የወረዳው ምርጫ ቦርድ ኃላፊ መረጃውን በቅድሚያ አሰራጭተዋል ያሏቸውን የምርጫ ተወዳዳሪ በስም ጠቅሰው ወቅሰዋል። በጨርቲ ወረዳ የሚገኙት 99 የምርጫ ጣቢያዎች የመራጮች ምዝገባ በማካሄድ ላይ ይገኛሉ። ስድስተኛው ሀገራዊ ምርጫ ለስድስት ወራት እንዲራዘም ተጠየቀ። ስድስተኛው ሀገራዊ ምርጫ ለስድስት ወራት እንዲራዘም የገዳ ስርዓት ለኦሮሞ ነጻነት ፓርቲ ጠይቋል። የፓርቲው ፕሬዝዳንት አቶ ሩበሌ ምርጫው ለስድስት ወራት ተራዝሞ መስከረም 2014 ዓ.ም እንዲካሄድ ለምርጫ ቦርድ ጥያቄ ማቅረባቸውን ተናግረዋል። ምርጫ ቦርድ በአዋጁ የተቀመጠው መስፈርት አላሟሏችሁም በሚል ከሰረዛቸው ፓርቲዎች ውስጥ አንዱ የሆነው የገዳ ስርዓት ለኦሮሞ ነጻነት ፓርቲ ስያሜውን ፓርቲ ገዳ ቢሉሱማ በሚል መቀየሩም ተዘግቧል። ያስገነባው የአባላት ፊርማ ትክክለኛ ነው በሚል የምርጫ
ምርጫ ቦርድ ውሳኔን ከተቃወሙ ፓርቲዎች ውስጥ አንዱ የሆነው ፓርቲ ገዳቢሉስማ ለፌደራል ከፍተኛ ፍርድ ቤት አመልክቼ ክርክር ካካሄድኩ በኋላ የተሰረዝኩበት መንገድ ትክክል እንዳልሆነ ፍርድ ቤት ወስኖልኛል ማለቱን ቢቢሲ ዘግቧል። አቶ ተኮላይ ፎክሩ የአማራ ክልል ፖሊስ ኮሚሽነር ሆነው ተሹመዋል። በፌደራል ፖሊስ ኮሚሽን ምክትል ኮሚሽነር የነበሩት ተኮላይ ፎክሩ የአማራ ክልል ፖሊስ ኮሚሽን እንዲመሩ መሾማቸው ታውቋል። አቶ ተኮላ ከትላንት ሚያዝያ 19 ቀን ጀምሮ የአማራ ክልል ፖሊስ ኮሚሽነር ሆነው መመደባቸውን አረጋግጧል ሲል ቢቢሲ ዘግቧል። የቀድሞው የክልሉ ፖሊስ ኮሚሽነር አበር አዳሙ ከሁለት አመታት በላይ በኃላፊነት ሲሰሩ ቆይተዋል። አዲሱ ኮሚሽነር አቶ ተኮላ ከሶስት አመት በፊት በፌደራል ፖሊስ ውስጥ በኃላፊነት ከመመደባቸው አስቀድሞ በአማራ ክልል ፖሊስ ኮሚሽን ለያዩ ቦታዎች አገልግለዋል። ከዚያ በፊትም በደቡብ ወሎ ዞን የኮምቦልቻ ከተማ ፖሊስ አዛዥ፣ የአምባሰል ወረዳ የሰሜን ሸዋ ዞን ፖሊስ መምሪያ ኃላፊ እንዲሁም የአማራ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ሆነው ሰርተዋል። በተጨማሪም አቶ ተኮላ የክልሉ ማረሚያ ቤቶች ዋና ኮሚሽነር የነበሩ ሲሆን በሰላም ማስከበር ስራ ላይም ተሰማርተው የበኩላቸውን ተወጥተዋል። የፌደራል ፖሊስ መስሪያ ቤትን ከተቀላቀሉ በኋላም በመርመራ ቢሮ የፋይናንስና ሎጂስቲክስ ምክትል ኮሚሽነር ጄኔራል ሆነው አገልግለዋል። አቶ ተኮላ በሰላምና ደህንነት የማስተርስ ዲግሪ አላቸው። በቅርቡ አማራ ክልል የተለያዩ አካባቢዎች በተፈጸሙ ጥቃቶች የበርካታ ሰዎች ህይወት መጥፋቱንና በንብረት ላይ ጉዳት መድረሱን ተከትሎ ነው አቶ ተኮላ ወደ ኃላፊነት የመጡት። በተለይም በሰሜን ሸዋ ዞን በሚገኙ ወረዳዎች በታጣቂዎች ተፈጸመ በተባለው ጥቃት ቁጥሩ በውል የማይታወቅ ሰው ህይወት አልፏል። በመቶ ሺዎች የሚቆጠሩም ከቀያቸው መፈናቀላቸው ተገልጿል። ሮይተርስ አንድ ከፍተኛ ባለስልጣንን ዋቢ አድርጎ እንደዘገበው በግጭቱ 200 ያህል ሰዎች መገደላቸውን ዘግቧል። ከዚህ በኋላም በአማራ ክልል የተፈጸሙ ጥቃቶችን የሚቃወሙ ሰልፎች በተለያዩ የክልሉ አካባቢዎች ተካሂደዋል። ይህንን ማስመልከቱ ርዕሰ መስተዳድሩ አቶ አገኘሁ ተሻገር መግለጫ ሰጥተዋል። ጥቃት ለምን ደረሰብን ሳይሆን ጥቃት ሲደርስብን የት ነበርን? ምን እያደረግን ነበር? የክልሉ የጸጥታ መዋቅርስ ምን ይሰራ ነበር? የክልሉ የመረጃ መዋቅርስ ምን ነበር? ሲሉ የጸጥታ መዋቅሩን እንደሚገመገሙና ያጋጠሙ ችግሮችን ለመፍታት እያጣራ ነው ማለታቸውም ይታወሳል። አቶ ተኮላን ወደ ክልሉ ፖሊስ ኮሚሽነር አመራርነት ያመጣቸውም ርዕሰ መስተዳድሩ እንዳሉት በጸጥታ መዋቅር ላይ የተደረገ ግምገማን ተከትሎ ሊሆን ይችላል ይላል የቢቢሲ ዘገባ። በነ ሰበሃት ነጋ መዝገብ የመስከረ አሰማም ሂደት ሊደረግ የነበረው ክስ ለነገ ተዘዋውሯል። የፌደራል አንደኛ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በነ አቶ ሰበሃት ነጋ መዝገብ በቀድመ ምርመራ የተቆጠሩ መስከረዎችን ያሰማም ሂደት በተመለከተ ለዛሬ ሊደረግ የነበረውን ክርክር ለነገ ተዘዋውሯል። ፍርድ ቤቱ ለነገ ተለዋጭ ቀጠሮ የሰጠው በዛሬ የችሎት ውሉ ከግማሽ በላይ ተከሳሾች ባለመቅረባቸው ነው። በዛሬው ውሉ በነ አቶ ሰበሃት ነጋ መዝገብ የተካተቱ 42 ተጠርጣሪዎች በችሎት ፊት ቀርበው ክርክር እንዲደረግ የታዘዘ ቢሆንም ከግማሽ በላይ የሚሆኑት በችሎቱ ላይ መገኘት አልቻሉም። ከተጠርጣሪዎች ውስጥ አቶ ሰባትን ጨምሮ 15ቱ ብቻ በችሎት በመገኘታቸው ፍርድ ቤቱ ዋናውን የክርክር ጉዳይ ወደ ጎን አድርጎ ቀሪዎቹ ተጠርጣሪዎች ያልተገኙበት ላይ እንዲያተኩር አድርጎታል። የሹፌሮች ግድያና አፈና ተባብሶ ስለመቀጠሉ እየተነገረ ይገኛል። ይህንንም ተከትሎ ከተለያዩ አካላት ተቃውሞች እየተሰሙ ነው። ሰጡ ብርሃኑን ዋቢ አድርጎ የኢትዮ 360 ሀብታሙ አያሌው ባጋራው መረጃ በተደጋጋሚ እየተፈጸመ ያለው ይህ ተግባር ለአራተኛ ጊዜ በዚሁ ከአዲስ አበባ አማራ ክልል ባለው መንገድ ኦሮሚያ ላይ የሹፌሮች ግድያና አግቶ መውሰድ ተጠናክሮ ቀጥሏል ብሏል። አሽከርካሪዎች በተደጋጋሚ ለአማራ ክልል መንግስት ቀርበው ሰልፍ በማድረግ ጭምር ድምጻቸውን ቢያሰሙም የክልሉ መንግስት ከፌዴራል መንግስት ጋር ተነጋግሮ ችግሩ እንዲፈታ የሰራው ስራ ባለመኖሩ ዛሬ ማታ እዚያው ቦታ 6 ሹፌሮችና ረዳቶች አንድ ህፃንን ጨምረው ሲገድሉ 8 ታፍነው ተወስደዋል ይላል መረጃው። የሟቾች ቁጥር 10 ደርሷል የሚል መረጃም አለ ሲል ያሰፈረው ሀብታሙ አያሌው ምክረ ሀሳብ ይሁን በማለትም ቀጣዩን ጽሁፍ አጋርቷል። ሽመልስ አብዲሳና አብይ አህመድ ኦሮሚያን የደም መሬት አኬልዳማ አድርገው ሀገር ማፍረሱን ቀጥለውበታል። ገዳዩ አካል አቅቷቸው ሳይሆን ሆን ብለው የለቀቁት ያስታጠቁት የሚንከባከቡት ቡድን ነው ይላል። አማራው አሁንም ንቃና ራስህን ለመከላከል ተዘጋጅ ተደራጅ። ሩዋንዳ እልቂቱ የባሰው አራጆች ሲዘጋጁ፣ ታራጆች ግን የመከላከል ዝግጅት እንኳን ባለማድረጋቸው ነው ሲልም ሀብታሙ ያክላል። የሚያድንህ የሚከላከልህ መንግስት የለምና አደረጃጀት ፈጥረህ መረጃ በመለዋወጥ ተናበብ የሀብታሙ አያሌው መልእክት ነው። አክቲቪስቱ ጌታቸው ሽፈራው በበኩሉ ይህን ጥቃት እንዳናቃልለው ሲል አጽንኦት ሰጥቷል። ከጥቃቱ በፊት የኦሮሚያ ጸጥታ ኃይል መንገደኞችን ሲያጉላላና ሲመልስ ነው የሰነበተው በማለትም በማህበራዊ ገጹ ላይ አጋርቷል። እንደ ጌታቸው አገላለጽ የኦሮሚያ ጸጥታ ኃይል
ያለምንም ህጋዊ ሰበብ የዜጎችን ተንከሳክሶ የመስራት መብት በማገድ አዲስ አበባን የኦሮሚያስ መስሎ ሌላውን ሲከለክል ቆይቷል። ሌላም ምክንያት አለ የሚለው ጌታቸው ከየትም እየመጣ አዲስ አበባ መተወቂያ ሲወስድ የከረመ የምርጫ ካርድም ሊወስድ ይችላል ተብሎ የሚሰጋ ወጣት ሞልቷል። እነሱ የሚሰሩትን ሌላው የሚሰራ እየመሰላቸው ይሰጋሉ። ምርጫው እየተቃረበ ሲሄድ ይህ መንግስታዊ ህገ ወጥነት እጅግ እየከፋ እንደሚሄድ ግልጽ ነው በማለት ያክላል። ከምርጫ በኋላ ደግሞ አዲስ አበባን የባሰ ይዘጓታል፣ ሊቀጣዋትም አቀዷል በማለትም ጭምር። በመንግስት መዋቅር አንድን ህዝብ በጠላትነት ፈርጆ መቆም ይፋዊ ሆኖ ቀጥሏል። ሽፋን ሳይሰጠው ግልጥለጥ ያለ ሆኗል የሚለው አክቲቪስቱ አንደኛው ክልል ሌላኛውን ክልል እስከ ማፍረስ ድረስ የሚያሰርበት ህዝቡን የሚያሰቃይበት የፖለቲካ አርኩሰት ደረጃ ደርሰናል ሲልም ምሬት አዘል አስተያየቱን አጋርቷል። ሰበብ እየፈለጉ መንገድ እየዘጉ ሹፌሮችን ስራ እንዲያቆሙ የሚያደርጉበት ሌላኛው መንገድም አማራውን በአቅርቦት ለመቅጣት ጭምር ነው ብሏል። አዲስ አበባን ደግሞ ከክፍለ ሀገር የሚገባ አቅርቦት እንዳይደርሳት አድርገው ያስጨንቋታል። ከአዲስ አበባ ወደ ክፍለ ሀገር የሚሄድ አቅርቦትን የሚከለክላሉ። ይህንንም ከምርጫ በኋላ በይፋ ያደርጉታል። ጌታቸው ሽፈራው እንደገለጸው አማራውና አዲስ አበባ እንዳይገናኙ የቻሉትን ሁሉ ያደርጋሉ የሚለው አክቲቪስቱ ከአንድ ዓመት በፊት የኦሮሚያ ክልል ጸጥታ ኃይል ዱላና ድንጋይ ከያዙ ወጣቶች ጋር ተባብሮ መንገድ ይዘጋ ነበር። አሁን ደግሞ መንገድ ከመዝጋት የባሰ ጥቃት መጥቷል። እየተፈጸመ ያለው ዝም ብሎ ጥቃት ባለመሆኑ ልናቃልለው አይገባም ሲል አጽንኦት ሰጥቶ አሳስቧል። የአብኑ ሊቀመንበር የአቶ በለጠ ሞላ የፌስቡክ ገጽ መጠለፍ አስመልክቶ ሌላኛው የአብኑ ቁልፍ ሰው አቶ ክርስቲያን ታደለ በፌስቡክ ገጻቸው የሚከተለውን ብሏል። እንደ አቶ ክርስቲያን ታደለ ገለጻ ከሆነም እንድታውቁት ሲሉ ባደረሱት የማህበራዊ ትስስር ገጻቸው መልእክት የአብኑ ሊቀመንበር ወንድማችን በለጠ ሞላ የፌስቡክ አካውንት ከቁጥጥር ውጭ ሆኗል ብሏል። ስለሆነም በገጹ በየትኛውም በኩል የሚኖሩ የመልእክት መለዋወጦችም ከሱ አለመሆናቸውም እንገልጻለን። ሁኔታዎች ሲስተካከሉ ገጹ በወንድማችን ቁጥጥር ስር ሲሆን የምናሳውቅ ይሆናል ብለዋል። ከደቂቃዎች በፊት ባሰፈሩት መረጃም